ጤና ይስጥልኝ ክቡራትና ክቡራን ተመልካቾቻችን፣ እንደተለመደው የመጽሐፍት ዓለም ዝግጅታችን አሁን ይጀምራል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንደምትቆዩ ተስፋ አለኝ። እንደተለመደው አጠገቤ ለራሴ አምሳሉ ማህሪ። ጤና ይስጥልኝ ክቡራን። ጤና ይስጥልኝ ፋሲል። ዛሬ ያው የጋብቻ ቁልፍ ማንበባችን እንደቀጠልን ነው። እንግዲህ ባለፈው እስካሁን ድረስ ያለው ነው ጋብቻ እና ሰላም የሚለው ላይ ማለትም ክፍል 4 ላይ ነው እና ባለፈው ሳምንት ካቆምንበት ነው ምንቀጥለው። ምንድነው ያቆመው? ያለፈው ሳምንት የት ነው ያቆመው? እንግዲህ ይሄ በዚህ እንዳለ ብለ ተግባሩን ለጥቂት ካነቀጠለበት ምናምን የሚል ነው። ከዛ ቀጥሎ ያለው ሁኔታ ነው እንግዲህ ምናነበው። ኦኬ። ይሄ በዚህ እንዳለ ከለታታ አንድ ቀን ድሃው ወንድም ሌሊቱን ሙሉ በርሻው ማደር እንዳለበት ወሰነ። እንደጋጣሚ ሆኖ ሀብታሙ ወንድምም እንዲሁ ሌሊቱን በሙሉ በርሻው ለማደር ወስኖ ነበር። ታዲያ በዚያን ሌሊት ድሃው ወንድም ነዶውን ወንድሙ ሲሄድ ከመንገድ አላገኛቸውም። ሁለቱም በስሜትና በፍቅር ተቃቅፎ ተሳሳቁ። ይህን ድርጊት እግዚአብሔር አየና ቦታው ክብሩ የሚገለጥበት የፍቅር ቦታ እንዲሆን ወሰነ። ቦታውም ላይም ቤተ መቅደስ ተሰራበት። እነዚህ እርስ በርሳቸው የሚዋደዱ ወንድማማቾች ታሪክ በዚህ አይነት ሁኔታ ሲፈጸም በሌላ ቦታ ደግሞ ሌላ ታሪክ ይፈጸማል። ከዚህ ላይም ሁለት ወንድማማቾች ነበሩ። አንደኛው ሀብታም ሲሆን ምንም ልጆች ግን አልነበሩትም። ሁለተኛው ደግሞ ብዙ ልጆች ነበሩት። አንድ ቀን ድሃው በደረቁ ሌሊት ተነስቶ ስለ ሀብታሙ ወንድሙ ያስብ ጀመረ። በልቡም እንዲህ አለ፣ ወንድሜ ብዙ ሀብት አለው፣ ከዚህ ሌላ ምን ያስፈልገዋል? ሊመግባቸው የሚችለው ልጆች የሉት፣ ከሱማ ሌሊት ብሰርቅ ምን ይጎለዋል? እስከ ዛሬስ እንዴት ተሞኘው? አለና ከሀብታሙ ወንድሙ ማሳ ሄዶ ነዶውን ሲሰርቀው ጀመር። እንዲሁም ሀብታሙ ወንድሙ ለማደግ ያለው ሀብት አይበቃውም፣ ከዚህ በተጨማሪ ደግሞ ገንዘብ ይፈልጋል። እስከ ዛሬ ግን ቸገረኝ ብሎ አያውቅም። ከሱ ነዶ ትንሽ በትንሽ ብሰርቅ ሀብቴ ይጨምራል፣ እሱ እንደሆነ ምንጊዜም ድሃ ነው አለና ወደ ማሳው ሂዶ ነዶውን ሰረቀው። በዚህ አይነት ሁኔታ ለተወሰነ ጊዜ ቀጠሉ። በሂደት ሁለቱም ነዶዎች መሰራረቁን አወቁ። ድሃውም ወንድ እጅግ ተናዶ ሌባውን ሰው ለመግደል ፈለገ። ሀብታም ተመሳሳይ ውሳኔ ወሰነ። ስለሆነም ሌሊቱን ሙሉ ሌባውን ጠብቀው ለመግደል ዛቱ። በደረቁ ሌሊት ሁለቱ ወንድማማቾች ሌባውን አደፍጠው ቢጠባበቁ ሳይመጣ ብዙ ሰዓት አለፈ። ትዕግስታቸው አልቆ ካደፈጡበት ሲወጡ ግን ወንድማማቾች ተያዩ። እየተካሄደ ያለውንም ነገር ሁሉ ተረዱ። እርስ በርሳቸውም ግብ ግብ ተጋጠሙ። በንዴት፣ በጥላቻ፣ በስድብ እየተነታረኩ ተደባደቡ። ይህን መጥፎ ስራም እግዚአብሔር አየ። ከዚህም ቦታ ክብሩን እንደሚያስወግድ ወሰነ። ያም ሆነ የጥላቻ ማመንጫ፣ የመከፋፈያና የመለያያ ቦታ ሆነ። ቦታውም የጣዖት ማምለኪያ ተሰራ። ከዚህ ተረትና ምሳሌ እያንዳንዱ ይማር፣ ሚስቱንም ያፍቅር፣ ሚስቱም ታፍቅረው። ይህ ከሆነ ነው በመካከላቸው እግዚአብሔር የሚያድረውና በቤታቸው የበረከትና የቅድስና ቦታ የሚያደርገው። ልክ እንደ ቤተ መቅደሱ ቦታ ቤታቸው የግል ቤተ መቅደስ ይሆናል። ነገር ግን በመካከላቸው መከፋፈልና ጥላቻ ካለ ከዚህ ቦታ እግዚአብሔር ይሰወራል። ከዚያም የተለያዩ ሀሳብ ያላቸው ኮሚቴዎች የሚከራከሩበት አዳራሽ ይሆናል። ለእያንዳንዱ የቤተሰብ አባላት ፓርቲ ይኖረዋል። ማለትም ለሚስት፣ ለባልየውና ለልጆች ውሳኔው በእያንዳንዱ ሰው እጅ ነው። ታዲያ ለዚህ መፍትሄው ምንድን ነው? መፍትሄው ፍቅር ብቻ ነው። በጥንዶች መካከል እውነተኛ ፍቅር ካላቸው አንዱ ለአንደኛው የመስጠት የመተሳሰብ ፍቅር ያለምንም ዋጋና ምክንያት ልክ እርስ በርሳቸው ይዋደዱ እንደነበሩ ወንድማማቾች ከሆኑ ቤታቸው ቤተ መቅደስ ይሆናል። በዓለም ያለው መልካም ነገር ሁሉ ይገጥማቸዋል። ኦኬ። ትልቁ ቅጣት እንዳይፈጸምበት ተጠንቀቅ። ምን እንደሆነ እስቲ እንግዲህ አንብበን እንመልከተው። የምንዝርና ስሜት ያለው ሰው ሁሉ ቅጣቱ ከባድ ነው። የሴት ፍላጎት ያለው ሰው የተከለከሉትን ሁሉ ይተላለፋል፣ በዚህም ይሰቃያል። በህሊና ውስጥ ከፍተኛ የሆነ የወሲብ እርካታን ያስባል። ነገር ግን ደግሞ ለዘላለም መርካት አይቻልም። ከዚህ አይነትም ስሜት ነፃ የሆነ ሰው ግን ለሚስቱ እውነተኛ የሆነ ደስታ እንዲሰማት ያደርጋል። ለራሱ ምን ጊዜም በውስጡ ጥሩ ስሜት የሚሰማው ነው። ራሱን በሚስቱ ያያል፣ ልጆቹ ያከብሩታል፣ ጻድቃን እንደሚሆኑም ቃል ተገብቶለታል። ስሜቱን የሚቆጣጠር ሰው ልጆቹ ወደ መጥፎ ተግባርና አጉል ባህል አይሄዱም፣ በዚህም ደስተኛ ይሆናል። ሰው ሁሉ የበለጠ ደስተኛ የሚሆነው ስሜቱ ሁሉ በእግዚአብሔር ላይ ብቻ ሲሆን ነው። ከሚስቱ ጋር ዘወትር የመዋሃድ ፍላጎት ያለው ባል ለሚገጥመው ችግር መሰረቱ ኩራቱ መሆኑን በደንብ ያውቃል። ስለሆነም ሰው ያለበትን ማን አለብኝነት ዝቅ ያደርጋል። ማንኛውም ሰው በራሱ ላይ ፍርድ ያለበት መሆኑን በሚያይበት ጊዜ ቁጥር ራሱን ዝቅ ማድረግ አለበት። ከፍተኛውን የምንዝርና ፍላጎት ካለውም በዚህ ኃጢአት ፍርድ ራሱን መክታት አለበት። ምክንያቱም ትልቁ ቅጣት በመንዘርና የሚመጣ ነውና። ኩራት የሰውነት ስሜት ነው። በሀሳቡ ከጓደኛው የሚልቅ ሁሉ ስሜቱ ትልቅ ነው።
በራሱ የሚኳራ ሁሉ የወንድ ስሜት ይመኛል በመጨረሻም ይዋረዳል። የወንድ ሚስትን የሚያባልግ ደግሞ በነፍሱ ላይ ገሃነብን ይፈርዳል። ሙሴ ኢትዮጵያው ሴት ስላገባ ወንድሙናቱ አቃለሉት በኦሪት ዘዳግም ምዕራፍ 12 ክፉ መንፈስን የሚቋቋም ምንዝርናን የሚቋቋማል። ምክንያቱም ይህ ዋናው እርኩስ መንፈስ ነውና እርኩስ መንፈስ የሚገፋፋው በተለይ በወሲብ እንደተከለከለው ነው። በመሆኑም አንድ ሰው በባህሉና በሃይማኖቱ ከተመረጠችለት አንድ ሴት ጋር መሆኑና ራሷን ማስደሰት ይኖርበታል ትራር የሌለው ወንድ እንደ ሙሉ ሰው አይቆጠርም የሚባለበት ምክንያት ሚስት የሌለው ሰው ራሱን ማረምና ሙሉ ለመሆን አለመቻሉ ነው። ይህ ሰው ወደ እግዚአብሔር አይመለስም። ባለትዳር የሆነ ሰው የአመንዝራነት ምንነት በሚገባ ያውቃል። ራሱ አመንዝራ መሆኑን ስለሚያውቅ ስሜቱ ሲነሳ በማንኛውም አጋጣሚ ከሚስቱ ጋር በመዋሃድ ሰይጣንን መቋቋም ይቻላል። አመንዝራነት የቤትን ሰላም ስለሚያናጋ ባል ስተቱን በማስተዋል ለማረምና ለማስተካከል መጣር ወይም መሞከር አለበት። በሌላ አገላለጽ አንድ ሰው ቤት ውስጥ ሰላምን ካጣ ከመንዝርና ተግባሩ መቆጠብ አለበት። በዚህ ተግባሩ ተቆጥቦም በሁለቱ መካከል የሚፈጠረው አለመግባባት ምናልባት ቤቱ የጦር ሜዳ መሆኑን ይቀጥል ይሆናል። ሁከት፣ ጭቅጭቅ፣ ድብድብ ይቀጥል ይሆናል። ነገር ግን ከዚህ ላይ ማወቅ ያለብን እያንዳንዱ ሰው እንደ መንፈሳዊ ደረጃው ፈጣሪ የሚመራው መሆኑን ነው። ለሁሉም እንዳቅሙ ምን ማስተካከል እንዳለበት ይሰጠዋል። ዋናው ነገር ሰው ተጨባጩን ነገር ለማወቅ መጣጣሩ ነው። ስራውና አመለካከቱ ወዴት እንደሆን ይወቅ። ይህም ወደዚህ ዓለም ሲመጣ የሚፈትነው ዋናው ፈተና መሆኑን ይወቅ። ከዚህም የመውጣት ግዴታ እንዳለበት ይወቅ። እጅግ ለከፋ ውድቀት የሚዳረገው በሴሰኝነት ነውና ሴሰኝነት የቤቱን ሰላም ወዲያውኑ ታወድማለች። ስለዚህ እግዚአብሔር ሌላ ሴት እንዳይጠብቅለት ቀን በቀን መጸለይ ያለበት። ውጪ ባሉት ራሱን ያታለል። ማንኛውም ሴት መመልከት ክልክል ነው። መሆኑን ይረዳ። ሌላው ቀርቶ ሚስቱን አይመልከት። ምክንያቱም የዮሴፍ ፍላጎት ያለቅት ይጨምራል። በዚህና በኩል እግዚአብሔር ጥናቱን ለወንዶች ይስጠን። ባል ማወቅ ያለበት ሌላው ጉዳይ ቢኖር በየቀኑ የሚያደርገው ርማት በእርሱና በፈጣሪው መካከል ብቻ የሚከናወን መሆኑ ነው። አንድም ቃል ቢሆን ለሚስቱ ከወሲብ መራቅ ቅድስና ሊያመጣ እንደሚችል መንገር አይገባው። ምክንያቱም ይህ ጉዳይ ሚስቱ የምትገነዘበው እንደ በደላት አድርጋ ወይም እንደማይወዳት አድርጋ ወይም ከእርሷ ጋር ወሲብን መፈጸም እንደማይፈልግ አድርጋ ሌሎችንም ስለምትቆጥረው ነው። ዋናው ነገር ከዚህ ሁሉ ጉድ ያውጣው ዘንድ እግዚአብሔርን ብቻ መለመን ይኖርበታል። ራሱን ዝቅ ማድረግ አለበት። ከፍተኛ የሆነ የምንዝርና ፍላጎት ካለው ከዚህ ኃጢአት ፍርድ ራሱን መግታት አለበት። ክፍል 5 ገብተናል። ጋብቻና ፈተናዎቹ። እውነት ነው። በክፍል 1 ውይይታችን ጋብቻ የማህበረሰቡ የህይወት መሰሶ ነው፣ ከእግዚአብሔር የተሰጠ ጸጋ ስለሆነ ክቡር ነው ማለታችን ይታወሳል። እንደዚሁ በዘመናችን ጋብቻ ጠል የሆኑ ወጣቶች መብዛታቸውና ከተጋቡትም መካከል አብዛኞቹ እንደሚፋቱ መጠቆማችን ይታወሳል። ይህም የጋብቻ ህይወት ሁልጊዜ አልጋ ባልጋ አለመሆኑን ከመጠቆሙ በላይ በጋብቻ መሰረታዊ ችግሮች ወይም ፈተናዎች ላይ ራሱን የቻለ ክፍል እንድንሰጠው አስገድዶናል። በእርግጥ በዚህ ክፍል የምናነሳቸው ነጥቦች በሌሎች ክፍሎች በቀጥታም ሆነ በተዘዋዋሪ የተነሱ ሊሆኑ ይችላሉ። ያም ሆኖ በዚህ ክፍል እጅግ ባጭሩ የሚከተሉትና የመሰለ ርዕሶችን ጉዳዮችን እንቃኛለን። ከጋብቻ ፈተናዎች አንደኛው ማቋረጥ ነው። ፍቺ ለጋብቻ ፈተና የተሻለ አማራጭ መሆኑን አለመሆኑን በመጀመሪያ ንዑስ ክፍል እንመለከታለን። ጋብቻው በውሳኔ ሳይቋረጥ በተጋቢዎች መካከል አልፎ አልፎም ሆነ አዘውትረው የሚታዩ ችግሮች ይኖሩ ይሆናል። ሁሉን ባንዘረዝረውም የተወሰኑትን አቀርበን መፍትሄዎችን የምንጠቀመው በሁለተኛው ንዑስ ክፍል ይሆናል። የባል በለውጥ መንገድ መዘጋጀትና መተግበር በትዳር ውስጥ ለሚያጋጥሙ በርካታ ችግሮች እንደ ዋንደኛ መፍትሄ በተደጋጋሚ ተጠቁሟል። አሁንም በሶስተኛው ንዑስ ክፍል ለማንሳት እንገደዳለን። በመጨረሻም የዚህ ጽሑፍ አቅራቢ ከሃይማኖታዊ መጽሐፍት፣ ከማህበራዊ ሳይንስ ምሁራን መጽሐፍትና ከራሱም ተመክሮ ያገኛቸውን መሰረታዊ ነጥቦች በማጠቃለያ መልክ በማቅረብ ጽሑፉን ይቋጫል። ፍቺ ለጋብቻ ፈተናዎች አንድ አማራጭ ነውን? ሲል ጠይቃል። በዘመናችን እየተከዳያል ያሉት የፍቺ ድርጊት ከቀድሞ ትውልድ ጋር ሲነጻጸር እጅግ በርካታ እንደሆነ የማህበረሰባዊ ሳይንስ ምሁራን በሀዝ አስደግፈው ያብራራሉ። በዚህም የዘመኑ ትውልድ እንደ ቀደመው ትውልድ ጋብቻ ወዳድ ሳይሆን ጋብቻ ጠል መሆኑን፣ በጋብቻ መጽናት ይልቅ መፋታት መራጭ መሆኑን ወዘተ የሚጥቅሱ ምሁራን ብዙ ናቸው። እኛም በአይናችን የምናየው ነው። በእርግጥ የአሁኑን ትውልድ የጋብቻ ህይወት ከቀድሞ ትውልድ በበለጠ የሚፈታተኑ ጉዳዮች አጋጥሞት ይሆናል። ነገር ግን ደግሞ ያጋጠመው አዳዲስ ክስተቶች ባለን አቅም ሁሉ መጋፈጡ ይሻላል።
ወይስ ቶሎ ተስፋ ቆርጠን ጨዋታ ፈረሰ ዳቦ ተቆራረሰ እንደሚሉት የልጆች ጨዋታ ጋብቻውን ማፍረስ ይሻላል ከሚለው መምረጥ ተገቢ ነው። በርግጥ ከስሜታዊነት ነፃ ሆነን ሚዛናዊ በሆነ መንገድ መወሰኑ የሁለታችን ኃላፊነት ይሆናል። አንዳንድ የማህበራዊ ሳይንስ ምሁራን የዘመናችን ትውልድ ቅጥ አምባሮ የጠፋው የተፈረካከሰ ትውልድ ነው ይሉና ለዚህ አባባላቸው በርካታ አብነቶችን ይጠቅሳሉ። ለምሳሌ ጋብቻ የሚባለውን ተቋም በብዙ ጥረት ትግልና ፈተና የተሟላ የደስታ ህይወት የሚገኝበት ተቋም መሆኑን በመዘንጋት ሁሌም ደስታ ብቻ የሚገመጥበት ተቋም ወይም አንዳች ፈተና ችግር ወዘተ የሌለበት ተቋም ወይም የብቸኝነት ኑሮ ችግሮች ሁሉ ባንዴ የሚፈታበት ተቋም ወዘተ አድርገው የሚገነዘቡ ወጣቶች ቁጥር በርካታ መሆኑን ይጠቅሳሉ። በመሆኑም መጠነኛ ግጭት፣ ጭቅጭቅ ወይም ያለመግባባት በተፈጠረ ቁጥር ወይኔ እሱ ወይም እሷን በማግባቴ ህይወቴ ገንዘብ ገሃነም ሆነ መረረኝ ከፋኝ ወዘተ እያሉ ወዲያውኑ ለመፋታት የሚወስኑና የሚተገብሩ አያሌ ናቸው። አለዚያም ለመፋታት የሚመረሯሯጡት በጣም ብዙ ናቸው። አዲስም ሆነ የቆዩ ባለትዳሮች በቤታቸው ውስጥ በልዩ ልዩ ምክንያት ችግር እንደሚያጋጥማቸው ማወቅ መቀበልም አለባቸው። እንደ ማንኛውም ችግር ሁሉ በጋብቻም ለሚያጋጥም ችግር ልዩ መፍትሄ እንዳለው ማወቅና መቀበል ደግሞ ከሁሉም የሰው ልጅ የሚጠበቅ መልካም ተግባር ነው። የተሳሳተውን ነገር ወይም በሁለቱ መካከል ላለመግባባት ባባት መንሴ የሆነውን ነገር ለይቶ ማስተካከል እንጂ ችግሩን የሚያባብስ መፍቴ መውሰድ ሰላማዊ ግንባታም አይደለም። እስቲ ትንሽ ደሞ ነረፍ ማስተዋቂያ ነው ከሰዓቱ ድረስ መሰለኝ። ማስተዋቂያ ኩራትና ኩራን ተመልካቾቻችን ከማስተዋቂያ ተመልሰናል። ኩራትና ኩራን ተመልካቾቻችን እኔ ደሞ ቀጥላለሁ። ተከታዩን ቀጥል። እሺ። ሁሉም ሰው የተሳሳተውን አሳሰቡን ማረም አለበት። የቤቱ ሰላም ብቻውን በቀላሉ የሚመጣ ነገር አይደለም። ዛሬ በቤታቸው ሰላም ያላቸው ባለትዳሮች በመጀመሪያ ጀምሮ በቤታቸው ምንም እንከን ሳይኖር ሰላም ብቻ የበቀለ እንደሆን አድርገው የሚያስቡ ሰዎች ይኖሩ ይሆናል። ይህ እውነታነት የለውም። ሌላው ቀርቶ ጥሩ ስነ ምግባር ያላቸው ሰዎች ወይም ጻድቃኖች በጋብቻ ህይወታቸው ውስጥ የከፉ ወይም የበዙ ችግሮችን እንዳለፉ ማወቅ አለብን። ነገር ግን ደግሞ አለመግባባቶችና አምባጓሮች ተወግደው በቤታቸው ሰላም ይሰፍን ዘንድ ራሳቸውን ዝቅ በማድረግ ወይም የሚፈልጉትን ነገር ሁሉ በመተው መፍትሄ ከመፈለግ ቦዝነው አያውቁ። በዚህም በሰላም ከሚስቶቻቸውና ከልጆቻቸው ጋር ለመኖር ችለዋል ወይም እየኖሩ ነው ያሉት። ባለትዳር የሆኑ ሰዎች በሙሉ መረዳት ያለባቸው ጉዳይ ቢኖር 80 በማድረግ የትዳርን ህይወት መጀመርና መጨረስ እንደማይቻል ነው። ይልቁን መማርና በየጊዜው ስህተታቸውን ለማረም መስራት እንዳለባቸው መገንዘብ ጠቃሚ ነው። ለፍቺም ያበቃ ምንም ምክንያት ስለማይኖር የፍቺ መፍትሄነት በአእምሯችን እንዳይመጣ የተቻለንን ሁሉ ማድረግ አለብን። እንደውነት ከሆነ የባልና ሚስት ችግር የሚጀምረው ከሁለቱ አንደኛ ወይም ሁለቱ ማረም የሚገባቸውን ደካማ ጎን ማረም አልችል ሲሉ ብቻ ነው። ይህ ደግሞ በቤታቸው ሰላም እንዳይሰፍን ዋነኛው ጥላት ነው። ሰዎች ለከፍተኛ የምነት ደረጃ ይደርሱ ዘንድ እግዚአብሔር በሕይወት ዘመናቸው ሁሉ መሰናክሎችና ፈተናዎችን ያስቀምጥላቸዋል። በተለይ የቤት ውስጥ ሰላምን የማስፈን ፈተና ይጥልባቸዋል። በትክክለኛው መንገድ እምነት ምን እንደሆነ የተረዳ ሰው ደግሞ ማንኛውም የእምነት ፈተናን ያልፋል። እንግዲህ እንደዚህ አይነት ሰው ነው እምነትና የቤት ውስጥ ሰላምን የሚያገኘው። በሌላ አገላለጽ ፍቺ የሚፈጠረው ከእምነት ማጣት ነው። በቤታችን ውስጥ የሚያጋጥመን ጥቅም ግዙፍ ችግሮች በትክክለኛ መንገድ በጸሎትና ወደ ፈጣሪ በመመለስ ለመፍታት እየተቻለ የችግሩን መፍትሄ ፍቺ እንደሆነ አድርጎ ማሰቡን መተግበሩም ስህተት ነው። ችግሩ ሁሉ በፍቺ መፈጸሙ የሚወገድ የሚመስላቸው ብዙ ናቸው። ነገር ግን ከኃጢአተኞች ላይ ኃጢአት እየጨመሩ ከመሄድ ውጭ ትርፍ የለውም። ከቤት ውስጥ ሰላም በማጣት መኖር በራሱ ኃጢአት ነው። በዚህ ኃጢአት ላይ ፍቺን ስንጨምር ሌላ ወንጀል መጨመር ማለት ነው። እሱም ሚስትን የመፍታት ወንጀል ይሆናል። ይህ በጣም ከባድ የሚባለው ኃጢአት ነው። ሰው ዘወትር ወደ አምላኩ ካልተመለሰ ከሰማይ ቅጣቶችን ይቀበላል፣ ከቶም ከቅጣቱ ሊያመልጥ አይችልም። በምክርና ሃይማኖት ትምህርት እየተመራ ትክክለኛውን ነገር በመረዳት እስካልፈጸመው ድረስ ከኃጢአቱ የተነሳ የቤት ውስጥ ሰላምን ሊያገኝ አይችልም። በቤት ውስጥ ሰላምን ያላሰፈነ ሰው ጥሩ ስሜት እንኳ ሊሰማው አይችልም። ምክንያቱም አንድም ነገር ከእግዚአብሔር ስለማያመልጥና እግዚአብሔር ተቆጥቶታልና በፊት ቢፈታ ደግሞ ቅጣቶቹ የበለጠ ይጠነክራሉ እንጂ አይቀንሱለትም። ትንሽን ነገር መቀበልና መቋቋም ካልቻለ ብዙ ስቃይን ይቀበላል። በኃጢአት ላይ ኃጢአት ይለዋል። ይሄ ነው ፍቺን የሚያስቡ ተጋቢዎች ሊያውቁት የሚገባቸው ነገር ቢኖር ወደ ባሰና መጠኑ ወደ በዛበት ችግር እየገቡ መሆናቸው ነው። ለምሳሌ አንዳንዶቹ ከተፋቱ በኋላ የትዳር ጓደኛቸውን ሊረሱ ባለመቻላቸው በናፍቆት የመሰቃየት አዲስ ችግር እንዳጋጠማቸው በምሬት ይጋለጣሉ።
በመሆኑም እነዚህ ሰዎች አዲስ ግንኙነት መመስረት ስለማይችሉ በብቸኝነት ይሰቃያሉ ወይም ያንገበግባቸዋል። እንደ ተፋቱ ባልና ሚስት አማጮች ወይም ሌላ ወዳጆቻቸው በተራቁ ቆመው አይጠይቋቸውምና ሰው ፊት ጥሩ ትዳር ለማግኘትም ቀላል አይሆንለትም። በብዙ ጣውራ ቢገኝ እንኳን ለልጆች ማሳደጊያ የተወሰነው ገንዘብ ፍጪው እንደ ተፈጸመ በየወሩ ወደ ተፈታቹ ሚስት አካውንት ለሚተላለፍ የፋይናንስ አቅሙ መዳከም ሌላም ችግር ይሆንበታል። በዚህ ተነሳም በሰዎቻቸው በሙሉ አጥፍተው የሚጠፉ በርካታ ሰዎችም አሉ። አንድ ሴት ስለዚህ ጉዳይ ተናገረችው ከዚህ ላይ መጥቀስ እሁነታውን ያጎላዋል። የፍቺ ወረቀቱን ለማግኘት የጓጓውት ልክ ከእናቱ የተለየ ህፃን እናቱን ለማግኘት የጓጓውን ያህል ነበር። ነገር ግን የፍቺውን ወረቀት ከተቀበልኩት በኋላ ትልቅ ህመም ተሰማኝ። ልክ ከሰውነቴ አንድ ክፍል ተቆርጦ የወደቀ ያህል ተሰማኝ። ጉዳዩን ከሃይማኖት አንጻርም ብናየው ፍቺ በአብዛኛዎቹ ሃይማኖቶች የሚደገፍ አይደለም። ለምሳሌ ኦሪት ፍቺን ትቃወማለች። ፍቺ የሚፈጸመው ተስፋ በመቁረጥ ነው። ፍቺ ሲፈጸም የሁለቱ ተጋቢዎች ነፍስ ነው የሚቆረጠው። ምክንያቱም ሁለቱ አንድ አይነት ነፍስ ነውና ያላቸው ሲለያዩ ሁለቱንም እንደሚያማቸው በመጽሐፍ ቅዱስ ተጽፏል። ፍቺን አስመልክቶ የአይሁድ ሊቃውንት ሲናገሩ ፍቺን እግዚአብሔር ይቃወማል፣ ባልና ሚስት ሲፋቱ የእግዚአብሔር መሰዊያ ያዝናል ይላል። ፍቺ ለችግሩ መፍትሄ ሲታጣለት ብቻ የሚፈጸም ተግባር ነው። የብቸኝነት ኑሮን ለመግፋት ከባድ ነው። ቀኑም ሆነ ሌሊቱ በጣም ይረዝምብናል። ፍቺ ትልቅ የመንፈስና የነፍስ ውድቀት ያስከትላል። ለማገገምም አስቸጋሪ ነው። የተጋቢዎች አካል መንፈስና አእምሮ መቁሰል ብቻ ሳይሆን ውድቀትና ተስፋ መቁረጥ ሁሉ ከቦታ ወደ ቦታ አብሯቸው ይጓዛል። በየአካባቢያችን የተፋቱ ሰዎችን ህይወት ብናስተውል ሀዘናቸውን ተሸክመው እንደሚሰቃዩ ወይም ካሳለፉት መጥፎ የችግር ጠበሳና ብቸኝነት ገና እንዳልተፈወሱ በግልጽ እንረዳለን። ሰው የመጀመሪያ ሚስቱን ሲፈታ የእግዚአብሔር መሰዊያን ባውጥቶ ያለቅሳል ይባላል። ምክንያቱም በጣም ትልቅ የሆነው የህይወት ሰንሰለት ሲበጠስና ሲሰበር ትልቁ ሰቀቀን ነውና። ለብዙ ትዳሮች መፍረስ ምክንያት የሚሆነው ነገር የባል አመንዝራ መሆን ነው። በባል ልብ ውስጥ ምንዝርና በቀለ የሚባለው በታሬና በቁንጮ ያገባትን ሚስቱና የልጆችን እናት በመተው ሌላ በአዳ ሴትን ካፈቀረ ነው። ለዚህ አይነቱ ሰይጣን በፊቱ ከዚያች ሴት ሌላ በውበትና በስነ ምግባር የተሞላች ሴት እንደሌለች አድርጎ ይስልለታል። አእምሮም እርሷን ብቻ እንዲያስብ ያደርገዋል። ከእርሷ ጋር ሆነ ልክ ከገነት ውስጥ እንደሆነ አድርጎ እንዲያስብ ያደርገዋል። ነገር ግን ከእርሷ ጋር መኖር እንደጀመረ በገሃነም ውስጥ መሆኑን ያውቃል። ባለትዳር ሆኖ ከሌላ ሴት ጋር ፍቅር ያደረበት ሰው ህይወት በእርግጥም ገሃነም ውስጥ የገባች ህይወት ትሆናለች። ይህም የሚገለጠው አንድም በቤቱ ውስጥ ጠብ ብጥብጥና ሁከት በመንገሱ ወይም የልጆቹ ሞራል በመውደቁና በመሳሰለው ይሆናል። በሌላ በኩል ደግሞ የሰማይ መላእክታን በጣም ይቆጣሉ፣ ያዝኑማል። ባጭሩ በሚስቱ ላይ ስለፈጸመው በደል በአካሉም በሀብቱም በነፍሱም ሁሉ የሚቀጣ ይሆናል። ሚስቱን ፈትቶ ባገባት ሁለተኛ ሚስቱ ላይ አላት ብሎ ያሰበው ጥሩ ጸባይ፣ ግብረ ገብነት፣ የባልነትና ችሎታ ሁሉ አብረው መኖር በጀመሩ በጥቂት ቀናት የጉም ሽታ ይሆንበታል። ምክንያቱም አሁን እሱን የምታቆላምጥበት ምንም አይነት አላማ ስለሌላት በእውነተኛውን ፊቷን ታሳየዋለችና ሁሉም ሴቶች ዘወትር የሚፈልጉ ክብርና ግንኙነት ነው። ይህ ካልተፈጸመ ደግሞ ዘወትር ቅሬታ ማሰማታቸው አይቀሬ ነው። አዲሱ ሚስት ግን ዘወትር ባሏ እሷን ብቻ እንደሚሰማት ትጮህበታለች። ዘወትር በልቧ ውስጥ ያለውን የነገር ናዳ ታወርድበታለች። ይህ ሁሉ ችግርና የኃጢአት መተላለፍ የመጣው ከመጀመሪያው ሚስቱ ጋር ተቻችሎ መኖሩን ስላላወቀበት ነው። ነገር ግን አሁን የሚቀሩ የቀድሞዋ ሚስቱ ችግር እንጂ የእኔ ችግር አይደለም ብሎ ካሰበ ከአዲሲቱ ሚስቱ ጋር መኖር አይችልም። አሁን ጨርሳ የእግዚአብሔር እርዳታ ከእርሱ ተራ ጠፍታለችና የመጀመሪያዊቱ ሚስቱን በመናቁ በእርሱ ላይ ሰይጣንን አስነስቷልና ለደቂቃ እንኳን ደስታና ተድላን አይሰጠውም። በዚህ ዓለምም ይህንን በሚመጣው ዓለምም የሚሰማው ስሜት ከቆሻሻ ውስጥ ወደ ሌላ ቆሻሻ እንደወደቀ ነው የሚቆጥረው። ሰው ሊያውቅ የሚገባው ነገር ይላል ደራሲ አምሳሉ፣ ለእንደዚህ አይነት የከፋው ውድቀት መዳረግ እንደሌለበት ነው። የቤትን ውስጥ ሰላምን ማናጋት ይግባኝ የማይጠይቅበት ክፉ ኃጢአት ነው። ከሚስቱ ውጭ ባል ሌላ ሴት ካለው ወይም በስራ ቦታው የልብ ወዳጅ ካለው ወዘተርፈ በትዳር ዓለም ውስጥ በጣም ጎጂ መሆኑን ማወቅ አለበት። ምክንያቱም መላ ሰውነቱ በፍጹም ለሚስቱ ታማኝ መሆን አለበትና በሰኮንድ ከሁለቱ ተጋቢዎች ውስጥ አንዱ ከተበደለ ሁሉ ነገር እንዳልነበረ ይሆናል። አንዳንድ ጊዜ ፍቺ የሚፈጠረው በባልና ሚስት ያለመግባባት መካከል የሰዎች ጣልቃ ገብነት ሲጨመር ነው። በእርግጥ የሰዎች ጣልቃ ገብነት ችግሩን ሊያባብሰው ይችል ይሆናል። እውነተኛው የጠቡ መንስኤና ምክንያቱ
ወይም ዋናው ጥፋተኛ ባል ነው። መፍትሄውም ከሱ ይመጣል። ቅጣት ያለ ኃጢአት አይመጣም ብሎ የሚያምን ቢሆን ኖሮ ወደ እግዚአብሔር ይመለስ ነበር። የቤት ውስጥ ሰላም ደንቦችንም ይማርና በቤት ውስጥ ሰላም የሰፈነበት እንዲሆን ያደርግ ነበር። ይህን ስላላደረገም በቤቱ ሰላም መጥፋት ዋና መንስኤ ነው። እንደዚህ አይነቱን ባል እግዚአብሔር ከህይወት መንገድ ያርቀዋል። ነገር ግን በመጨረሻ ወደ እግዚአብሔር ከተመለሰ በቤቱ ውስጥ ሰላም ይሰፍናል። ፍቺን ለችግሩ ሁሉ መፍትሄ እንደሆነ አድርገው የሚያስቡ ሰዎች ብዙ ናቸው። ይሁን እንጂ ቀደም ሲል በተደጋጋሚ እንደተገለጸው ፍቺ ላለማግባት መጨረሻው መደምደሚያ የሚሆን መፍትሄ አያመጣም። ይልቁንም በተጋቢዎች ላይ ቀደም ሲል ያላጋጠማቸው ክፉና ውስብስብ ችግር ወይም ረጅም መከራና ስቃይ የሚጀመሩበት መንገድ ነው። የተፋቱት ባለትዳሮች በተለይ የጋራ ልጆች ካሏቸው መጨረሻ የሌላቸው አዳዲስ ስቃዮችና መከራዎች በብዛት ይፈጠራሉ። ለምሳሌ ያህል በጣም ቀላሉን የልደት በዓልን ለማክበር በሚያስቡበት ወቅት እንኳ ደስታው ከማን ቤት ይሁን ወይም እነማንን ይጠሩ በሚለው ላይ ላይስማሙ ወይም ሊጨቃጨቁ ይችላሉ። ወይም ደግሞ እሱ ይመጣ ከሆነ እኔ አልመጣም፣ ተጠንቀቀ፣ ካንተ ጋር እንዳታመጣት ወዘተረፈ። ሁሉ ክርክርና ሁከት ስለሚመጣ ልጆችም አባትና እናትም ግራ ይጋባሉ። የተፋቱት ባልና ሚስት ይህን በመሰለው ሰበብ በተገናኙ ቁጥር ቁጣና ስድብ ዋነኛ መሳሪያዎቻቸው ይሆናሉ። ዛቻ፣ ለቅሶና ስድብ ይነግሳሉ። አንደኛው ሌላኛውን የጥፋቱ መንስኤ እንደሆነ በመቁጠር መዝለፍና ማዋረድም ባይቀር ነው። የተፋቱ ባለትዳሮች አዘውትረው ባይገኙ የሚመረጠውም ለዚህ ነው። ምክንያቱም ሁሉም ነገር ሲያስታውሱት የጥላቻው ቁስል የበለጠ ይመረቅዛልና። የድሮ የትዳር ጓደኛ ወይም ጓደኛዋ የመሰረተችውን ወይም የመሰረተውን አዲሱን ቤቱን ሲያዩ የቅናት ስሜታቸውም ከፍ ሊል ይችላል። በቀልን ሊወልድ ስለሚችል ጠንቅቆ ማለቱ ይበጃል። እንደዚህ እናድርግ። እንግዲህ ጊዜያችን ሁኔታ ነው። እንግዲህ ሰዓታችን ደረሰ። ስለዚህ ማስታወቂያ እንወጣና ስንመለስ ማጠቃለያ ይኖርሃል። ኦኬ፣ ማስታወቂያ። ከማስታወቂያ ተመልሰናል። ክቡራትና ክቡራን ተመልካቾቻችን፣ ደራሲ አምሳሉ መሀሪ፣ እንግዲህ የጋብቻ ቁልፍን ወደ ማጠቃለሉ እየተቃረብን ነው። እንደመሰለኝ ከሆነ የሚቀጥለው ሳምንት እናጠቃላለን። የማድረግ የምንችለው እንግዲህ ምንድነው፣ በሚቀጥለው ሳምንት የተወሰኑ ገጾች ነው የቀሩን፣ እነሱ እናጠቃልና አጠቃላይ በመጽሐፉ ዙሪያ የተረዳነውን ነገር ጠቅለል ያለ አንድ እንትን እናቀርባለን። ከዛ ቀጥሎ ራሱን ሰውየውን እዚህ አምጠን በሚቀጥለው ሳምንት በሁለተኛው ሳምንት እናመጣውና የሶስትዮሽ ክርክር እናረጋለን። ስለዚህ አሁን እንግዲህ የጋብቻ ቁልፍ ገና ሁለት ፕሮግራም አለው ማለት ነው። ሁለት ፕሮግራም አለው። ወስነሃል። ከነነብሱ ነው ሰውየውን እዚህ ጠቅለን ለምናመጣው አሁን ጀምረን ላዘጋጀው ነው። የሚቀጥለው ሳምንት እንዘጋለን። የሚቀጥለው ሳምንት ማለትም ማጠቃለያ እናደርግና ማጠቃለያውነቱ እኔ እናንተ ያለን አመለካከት በመጽሐፉ ዙሪያ ያለን ነገር እንገመግማለን። ከዛ በኋላ ሳምንት በኋላ ሰውየው እናመጣው። እንግዲህ ደራሲውን አገሩ አስማማው ወደ ስቱዲያችን እንግዲህ ሆኗል። እንግዲህ በተለይ ሴቶችም ሆኑ ወንዶች፣ ባለትዳሮችም ሆኑ የተፋቱም ሁሉ ይህንን ዝግጅት በጉጉት እንደሚጠባበቁ ተስፋ አለን። እውነት ነው። በብዛት እንግዲህ አብዛኛዎቹ መምህርም ስለሆነ ያውቁታል። እንግዲህ ከአንደበቱም አንዳንድ ጥያቄዎችም ካሉ ሊጠይቁት ይችላሉ። ጥያቄዎች ካሉ እንግዲህ አስቀድመው ለአንተም ቢደውሉ ጥያቄዎቹን አዘጋጅተህ ትጠብቃለህ። አዎ፣ ለተጻፉት ነገሮች ሁሉ ግን እዚህ ጋር አንዳንድ የሚጎረብጡ ነገሮች ካለ እኔ ከደሙን ዞን ኖ ተዘጋጅተህ ነው የምትመጣው። ደራሲ አምሳሉ መሀሪ አመሰግናለሁ። ክቡራትና ክቡራን ተመልካቾቻችን በመጪው ሳምንት በተመሳሳይ ዝግጅት እንገናኛለን። መልካም ምሽት። ኦኬ።